ሰላም ስፖርት 24/7 እንዲሁም ፋንሳብ እንዴት አላችሁ? እንግዲህ በሳምንታችን ተገናኝተናል። ዛሬ ስለ ሴሪያ ልናወራ በቅርበት ከሚከታተለው ጆርዳኖ ጋር አብረናለን። ጆርዲ እንዴት ነው? ሰላም ነው ነብዩ፣ እንዴት ነህ? ዛሬ ወደ ጣልያን በረራ እናድርግና ስለ ሴሪያ እናወራ። በጣም ብዙ ቶኪንግ ፖይንቶች አሉ። በርግጥ የስቴፋኖ ፒዮሊዉ ሚላን በጣም አስደናቂ ሆኗል። ሚላንን ካነሳ ደግሞ ዝላታን አለ። ሳሱኦሎ ሳይጠበቅ ሁለተኛ ደረጃ ነው የሚገኘው ከሚላን ቀጥሎ። ብዙ ነገር ማለት ይቻላል። ዩቬም በፒርሎ አዲስ ፍልስፍና በአዲሱ ተመራቂ የተመራቂ ቴሲሱን ቅርብ ቀን ነበረ ፕሬዘንት አድርጎ ቴሲሱን ሳይጨርስ ነው። አዎ፣ እና እስቲ እንጀምርና ምን ሊባል ይችላል በዚህ አመት ሴሪያ ላይ? እንዴት ተከታተልከው? አንተ በቅርበት ስለምትከታተለው። አዎ፣ ሴሪያን በዚህ አመት ያየሁት ምንድነው፣ ባለፈውም ስነግርህ ነበር ላይክ አሁን ለምሳሌ ላሊጋን ወይ ደግሞ ቡንደስሊጋን ብታይ ሁለት ወይ ሶስት ክለቦች ናቸው የሚወዳደሩት። ሴሪ ላይ ግን እንደዛ አይነት ነገር የለም። ማለት ኦፍ ኮርስ አንድ ሻምፒዮን ነው ያለው፣ ግን ተወዳዳሪ ቡድኖች አሉ። ማለት ቶፕ ፎር ላይ ቶፕ ፎሩ በጣም ፍላክቹዌት ያደርጋል ከአመት ወደ አመት ማለት ነው። ለምሳሌ አሁን ብንወስድ ናፖሊ እስከ 2015-16 ከ2012 ጀምሮ እስከ 15-16 ድረስ ሁለተኛ እየሆነ ነው የሚጨርሰው። ያው አንደኛ ብዙ ጊዜ ከ2012 ጀምሮ ጁቬንቱስ ነው እስከ 2020 ድረስ አንደኛ እየሆነ ሲጨርስ የነበረው ማለት ነው። እና ደግሞ ሌሎች ቡድኖች አሉ ማለት ቶፕ ስሪውን ዶሚኔት ለማድረግ የሚሞክሩ ከነዛ መሀል እና ማን ናቸው? ናፖሊ አለ፣ ሮማ አለ። ሮማ በቻምፒየንስ ሊጉም ባርሳን ሲጥል አይተነዋል። ከላስት ይር ጀምሮ ደግሞ መምጣት የጀምሩ አንቶኒ ኮንቴ ከመጣ ጀምሮ ኢንተር ሚላን አለ። ላዚዮ ደግሞ ላስት ይር በጣም እንትን ብሏል። አታላንታም ደግሞ ከሁለት ዓመት በፊት 2018 ላይ ነው ትልቅ አነጋጋሪ መሆን የቻሉት። በጋስፐሪኒ የሚመራው አታላንታ አለ። ኤሲ ሚላን ደግሞ ከአምና ጀምሮ አምና አይተህ ከሆነ ከሎክዳውን ከተመለሱ በኋላ ኢብራሂም ፈረመላቸው በጣም ጥሩ አቋም ላይ የሚገኙት ኤሲ ሚላኖች ማለት ነው። ስለዚህ ስምንት ቡድን ነው ብጠራ የምትችለው ከጣሊያን ማለት ነው። እና ስምንቱ የሚገርም ፉክክር ነው የሚያደርጉት። አሁን ደግሞ ሳሱሎ ላልከኝ፣ ሳሱሎ አይ ቲንክ ተስፋ እንዳለው ያወቅኩት አምና ጁቬንቱስ ልክ ከሎክዳውን ከተመለሰ በኋላ ዋንጫ ሊያነሳ ምናምን ሲል እነዛ ጨዋታዎች ነጥብ ያስጣለው ሳሱሎ ነበረ። እና ጨዋታቸው በጣም ይገርማል። በፍሪኪክ ነበር ያገቡት ጁቬንቱስ ላይ እና ተስፋ ነበራቸው ማለት ዲሚራልን ማቲያ ዲሚራልን ካወቀው ከሳሱሎ ነው የመጣው። አቋል ሴንተር ባኩን የቱርኩ ተርኪሽ አሁን እሱም የመጣው ከዛ ነው። እና ብዙ ተጫዋቾችን ወጣት ተጫዋቾችን እያፈራ ነው። እና ሳሱሎ አሪፍ እንትን ግን ከዛ በላይ ኤሲ ሚላን ስቴፋኖ ፒዮሊ በጣም አይ ቲንክ ከሶስት ዓመት በፊት ነበረ መሰለኝ የፈረሙት፣ ከሶስት ከሁለት ዓመት በፊት ነበረ የፈረሙት። የቻይና ኢንቨስተሮች ማልዲኒ ናቸው ስፖርቲንግ ዳይሬክተሮቹ፣ እና አምነውት ነው እሱ ይቀጠር እሱ ይሁን ምናምን ብለው በእነሱ እንትን ነው ጉትጎታ ነው እሱ የመጣው። እና ኢብራ ከመጣ በኋላ ማለት በመጀመሪያ ዓመት በደንብ እንትን ሊያደርግ አልቻለም ነበር። አምስተኛ ነበር የወጣው እና በዝውውር መስኮቱ የሆነ ነገር ፋውል ሰርቶ ነበር እና ኢሮፓ ሊግንም መሳተፍ አልቻለም ነበር አምና ካስታወስክ። እና ከዛ ላይ ከሎክዳውን ከተመለሰ በኋላ ተስፋ እንዳለው ያወቁት ከሎክዳውን ከተመለሰ በኋላ ነው። አይሸነፍም ምናምን፣ ከላዚዮ ጋር አንገት ለአንገት ነው የሚጨርሰው፣ ከአታላንታ ጋር አንገት ለአንገት ነው የሚጨርሰው። እነዛ እና ጠርጥሬ ነበር። ምክንያቱም ጣሊያን ውስጥ ይሄ አንድ ቡድን አይደለም እንትን የሚለው እና ኤክሰፕት ጁቬንቱስ ማለት ነው። ስለዚህ ጠርጥሬ ነበር። እና
ክረምት ላይ ደግሞ አንዳንድ የጥቁሩ ፖርቹጋላዊ ተጫዋች ማን ነበር ከኢብራ ጋር ጥሩ ጥምረት የሚያሳይ አንዳለ ስሙን ስላላስታወስኩ ጥቁር ፖርቹጋላዊ ተጫዋች አለ እነ ሳንድሮ ቶናሊ ምናምን እና እነ ላክሳልት ምናምን ነገር ደግሞ ወደ ሬንጀርስ ምናምን ሄዱ እና ጥሩ ጥሩ ወጣት ተጫዋቾች መጡ ምናምን ሬቢች አለ እዚህ ፊትም ኢብራ ከመምጣቱ በፊት አሪፍ ብቃት እያሳየ የነበረ ተጫዋች ነው እና አሪፍ የተጫወቱ ነው እና ስቴፋኖ ፒዮሊ ደግሞ በጣም ቁጡ ባለፈው እያነበብኩ ነበር እና ስለሱ በጣም ቁጡ አሰልጣኝ ነው እና እንዲሁም ባለፈው አሁን የነገርኩን ጥቁሩን ፖርቹጋላዊ ተጫዋች ቀይሮ ሲያስወጣው የሆነ ደስተኛ አልነበረ ማለት ፊቱ ላይ የፈገግታም የማኩረፍም አይነት ላይክ ሚክስድ ፊሊንግ ነገር ነበር እና ከዛ ምን ሆነ ነው አይነት ነገር እንዲያቃቀፈው እና ምን ሆነ ነው ምናምን ሲለው ይመስለኛል ቀየርከኝ አይነት ነገር ሲል ይሄ ወደዛ አይነት ነገር ማለት በአደባባይ ማለት ነው እንደዛ አይነት አስልጣኝ ነውና እስኪ አብረን እና ያለን እስካሁን ድረስ አንደኞች ናቸው ግን ያው ጁቬ እነሱን የሚበልጠው ጣሊያን ውስጥ ሌሎች ቲሞችን ጁቬ የሚበልጣቸው ምንድነው ከክሪስማስ ከተመለሱ በኋላ አብዛኛው ጊዜ ጉዳት ይኖራል አስተውለከው ነው ምክንያቱም አብዛኞቹ ቶፕ 4 ያሉ ክለቦች በእንትን ነው የሚጠመዱት በአውሮፓ ሊጎች ነው የሚጠመዱት በቻምፒየንስ ሊግ ወይ በዩሮፓ ሊግ ነው የሚጠመዱት በዛ ላይ ደግሞ ላይክ ኮፓ ኢታሊያ አለ ምናምን ነገር ጨዋታ ሲደራረብ ይጎዳሉ በሚጎዱበት ጊዜ ስኳዳቸው ዴቭዝ የለውም አይተከው ነው ዴቭዝ ስለሌለው በቃ እዛ ላይ ነው አንዴ ከተንሸራተቱ ጎርፍ ይዟቸው ነው የሚሄደው እንደዛ ነው የጣሊያን ሴሪያን እኔ ማየው ዝላታንን ካልኮ ወደ ጁቬ እንመለሳለና ዝላታንን ስትል ምን ጎል ነው ስካውን ያለው በዩሮፕ በአውሮፓስ ካሉ አምስት ታላላቅ ሊጎች እንደሱ ያስቆጠረ ሌዋንዶውስኪ ብቻ ነው 11 ጎል ያለው ግን 11 ጎል ኖሮት ራሱ እንደ ኢብራ ቶታል ሾት በጨዋታ በሚያደርገው ወደ ግብ በሚያደርገው ሙከራ ሾት ቮሊዩም ሾት ፐር ጌም ኢብራ ነው ስቲል ከሌዋንዶውስኪ ራሱ የሚበልጠው እና ብዙ ከጣሊያን ስፔን አሜሪካ ፈረንሳይ እንግሊዝ መጥቶ ድጋሚ ወደ ጣሊያን ለተመለሰ ተጫዋች ምናልባት ጥሩ የውድድር አመት ምናልባት 39 አመቱ ነው ምናልባት የመጨረሻው ምዕራፍ ላይ ደርሷል ግን እንግዲህ ስኩዴቶን ቢያገኝ ሚላን አሪፍ ፌርዌል ነው የሚሆነው መቼ በጣም ኢብራ ምንድነው ያው እንደምናቀው ነው ጣሊያን ውስጥ ለሶስት ክለብ ተጫውቷል ለጁቬንቱስ ተጫውቷል ለኢንተር ሚላን ተጫውቷል ለኤሲ ሚላን ከዚህ ፊትም ተጫውቷል ከዛ ድጋሚ ደግሞ ከኤሲ ሚላን ጋር እንትን አለ ታስታውስ ከሆነ እዛ አሜሪካ ሄዶ ለኤምኤልኤስ ማን ለጋላክሲ ለሎስ አንጀለስ ሲጫወት ምን ይል ነበር እዚህ ያሉት ተጫዋቾች እንትን ፊያት ናቸው እኔ ደግሞ ፌራሪ ነኝ ምናምን የሆነ ትንሽ ናርሲሲዝም አለበት በእርግጥ ግን ጎበዝ ነው ሰላስተኛ አመቱ ነው እና እያየ ነው የሚያገባቸውን ጎሎች እያየ ነው በጣም ኮንፊደንት ነው ላይክ ቦክስ ውስጥ ምናም ሲገባ አይተከሆነ ላይክ እንትን አይልም በቃ ቀጥ ብሎ ነው የሚቆመው ኳሱን አይተከሆነ በቴስታ ምናም የሚያገባቸውን ኳሶች አይተከሆነ በቃ እንደወጣት ነው በቃ ያጨራረስ ኳሊቲው በጣም እንደ ወይን ከቀን ወደ ቀን እየጣፈጠ ሜድ ድንቀት ጫዋች ነውና በዛ ላይ ደግሞ ከሜዳው ጭራሹ የሚናገራቸው ነገሮች አንዳንድ ጊዜ ሶሻል ሚዲያው ክብር ሰጥቶታል ለሱ አዎ አንድ ኮሮና ይዞት ቤት ቢደፍረኝ ነው አይነት ነገርም ብሏል ለኮሮናው እናዝ ነው ብዙ አሉ እንዴ አዎ እንደዚህ አይነት ነገሮች አሉ ብዙ በሚያስቅ ነገር ፌስቡክ የትዊተር ፓስወርዱን ረስቶ ፌስቡክ ነው ራሱ ይቀርታ ያለው ብዙ ነገሮች አሉና ከኢብራ ጋር አይ አንድ ግን ከዚህ ጋር አይገናኝም ግን አንድ ከተናገራቸው ነገሮች ያሳቀኝ ነገር ስለዓለም ዋንጫ ሲናገር ሰምተ ከሆነ ስለአረብ ቡድኖች በጣም እንትን ይያለ ነበር ይወቀሳቸው ነበርና ማን የሚያሸንፍ ይመስላል ኢራንና ማን ነው ሳውዲ አረቢያና ግብጽ አንድ ምድብ ላይ ነበሩ ካስታውስ እሺ እና አራቱም አንድ ምድብ ላይ ቢሆኑ አራቱም ያለው ነገር ስካውን ማረሳው ነገር ነው
እሺ ወደ ዩቬንም ታ እንግዲህ አንተ የሮናልዶም የዩቬን ፋን ነህና ወደ ኢንተርም በዛውን መጣለንና በተለይ ዩቬ አዲስ ፍልስፍና ነው ፒርሎ ይዘ የመጣው አዲስ ምሩቅ ነው አክቹአሊ ላይሰንሱን አላገኘም መሰለኝ ከኮቨርቻን ፒርሎ አይ ቅርብ ቀን ነው ያገኘው አግኝቷል ጨርሷል ለብቻ ሙሉ ለሙሉ ሳይመረቅ ነው አዎ የዩቬ አሰልጣኝ የነበረውና ከነቶኒ ጋ ነበር አብሮ የተማረውና ያው እሱ ድለኛ ነው የዩቬን አሰልጣኝነት እንትን አግኝቷል ምንድነው አውቶ ዲፌንሲቭ የሚመስል ነገር አለው በተለይ ቴሲሱ ላይ እኔ ብዙም ክሊር አልሆነልኝም የሆነ ጊዜም ዲስከስ እናደርግ ነበርና አዎ ወደ ጣሊያን ወደ እንግሊዘኛ ስለተተረጎመ ይሆናል ግን ብዙም በበኩሌ ሳይው ብዙም ይሄ ነው የታክቲካል አው ምን ይላል ነገር አይደለም ግን እንዴት አየው ወይ ለኔ ፒሮ እነሱ ለማናገር ውጤታውን በዚህ ሰዓት አልጠብቅም ስለ ለምሳሌ ቻምፒየንስ ሊግ ላይ ድንገተኛ ክለብ ሊሆን ይችላል ማለት ድንገተኛ ክለብ ስለ ሳይታሰብ በቃ ሩፍ ፍጻሜ ወይ ደግሞ ፋይናል ሚደርስ አይነት ቲም ይመስለኛል እንዲሁ ሳስበው ግን ላይክ ሴሪያው ላይ ያሳየው ያለው ነገር ምንድነው በተከታታይ አቻ ይወጣ ነው ባልፎ ከላዚዮ ጋር ማቻ ነበር የወጣውና ቴሲሱ ላይ ሲናገር ምን ይላል በባክ 3 መጫወት በጣም እንደሚያስደስተው እና ደግሞ ይሄ እነዚህ ሌፍት ባኮች አሉ አ ሌፍት ባክ ራይት ባክ እና ክንፍ ላይ የሚጫወቱት እነሱን ላይክ ቦዝ አይ ሚን ደብል ታስክ መስጠት በዛ ነው የሚያምነው ለምሳሌ አሁን ኳድራዶን አይተህ ከሆነ ኳድራዶ በራይት ሳይድ ነው የሚጫወተው ግን አት ዘ ሴም ታይም እንደ ዊንግም እንትን አለው ሚና አለው እና በፕሬሲንግ በጣም ያምናል በፕሬሲንግ የሆነ ደቂቃ የሚያስቀምጠው አለ ትላልቅ ክለቦች በዚህ ሰዓት ፕሬስ ሲደረጉ በዚህ ነው ያል ሰከንድ ውስጥ ማክሲመም ይቀማሉ ኳስ ምናምን የሚል አይነት ነገር አለው እና ምን ያህል ያወጣዋል አሁን 7 ጨዋታ ይተናልና ምን ያህል ያወጣዋል ዩቬ ይዞት ምን ያህል ይሄፈስና ምን ያህል ያወጣዋል ብለ ታስባለህ ዌል እኔ ታስታውስ ከሆነ ፌድሪኮ ኬሳ ሲመጣ ትንሽ ተስፋ ነበረኝ ምክንያቱም ኬሳ በጣም ቨርሳታይል ተጫዋች ነው በጣም ቨርሳታይል ተጫዋች ነበረና ላይክ ሲመጣ በጣም ተስፋ ነበረኝ አይተ ከሆነ ኬሳ ነው ኬሳ ከመጣ በኋላ ልክ ትራንስፈር ዊንዶው ሊያልቅ ሲል ነበር ኢንተርናሽናል ብሬክ ይወጡትና ኬሳ ከመጣ በኋላ አሲስት አብዛኛውን እሱ ነው የሚያደርገው እሱ ከሌለ እንደውም ጥሩ ላይሆንም ይችላልና በጣም አይፍ የተጫወታ ያለ ተጫዋች ነው እና አይ ቲንክ ኬሳ ከመጣ በኋላ አሪፍ ስሜት አለኝ ግን ኦፍ ኮርስ አቻ ነው የሚወጡት ምናምን ነገር ባለፈው ደግሞ ከባርሳ ጋርም ተሸንፈዋል ግን ላይክ በደንብ ደግሞ ተስፋ ማረገው ምንድነው ትንሽ ተከላካይ እንትን መስመር ላይ ስተታል እነት ለመናገር ማለት እሱ የሚናገረው ምንድነው መሃል ላይ እግር ኳስን መሃል ላይ በደንብ ዶሚኔት አድርገ ከተጫወት ኳላውና ከፊቱ ብዙም አያሳስብም ምክንያቱም መሃል ላይ ኳስ በደንብ መንሸራሸር አለበት ብሎ ነው የሚያስበው የሆነ እንትን ላይ ኮት እያደረገ የሚጽፈው እና ምንድነው እኔ አሁን ተከላካይ ላይ ችግር አለ እውነት ለመናገር ጁቬ ጋ ማለት ነው ግን እሱን ተከላካይ እንትኑን የሚቀርፈው ሲመስለኝ ዲላይት ይመለሳል ታውቃለህ ዲላይት አልገባም በዚህ ሲዝን ምንም ጨዋታ ላይ አልገባም እሱ ከተመለሰ ሌላ ደግሞ አሌክሳንድሮን ታውቃለህ ሌፍት ባክ ነው እነሱ ሲመለሱ በጣም ጥሩ ጥምረት የሚኖረው ይመስለኛል ምክንያቱም ዲላይት ይኖራል ዲሚራል ይኖራል መሃል ላይ እነዛ ላይክ ያረጁትና ኬሊኒና ቦኑቺ ይወጡና መሃል ላይ እነሱ ይገባሉ ኦፍ ኮርስ እሱ ባክ 3 ነው መጫወት የሚፈልገው ግን ዳኒኤሎ ይኖራል አሌክሳንድሮ ይኖራል እንደዛ ስለሚሆን አይ ቲንክ አሪፍ እንትን ምናይ ይመስለኛል ግን ትንሽ ደግሞ ፒሮ ላይ ቅሬታ ያለኝ ከወጣቶቹ ቡድን ቀጥታ ስለመጣ ወጣቶቹ ላይ በጣም ሪስክ የማድረግ ነገር አለ ይሞክራል አሁን ፍራቦታን ካወቃቸው ከአንደር 23 ነው ቀጥታ ያስገባቸውና እነሱ ደግሞ በደንብ እንትንም ይያሉም አይደለም ነገርና ትንሽ የሚያናደደኝ እሱ ነገር ነው እና ሜካኒ ማሪፍ የተጫወቱ ነው በኔ እይታ ኳሊቲ ተጫዋች በጣም አላቸው ለምሳሌ አርቱር ስለኝ ኮሉቪስኪ አው እሱን እንደውም ይየው ምናምን ስለ ነበር ካስታውስ አው እሱ አሁን ዲባላን ቤንች አርጎታልና አስቀምጦታል
እና ቲኒሽ ክሉቪስኪ ደግሞ ችግሩ ምድረው ግፊያ ምናምን አይችልም ምናምን ረዥም ነው ግፊያ በደንብ አይችልም። እስኪ አብረና ያለን ምናልባት አሪፍ ሲዝን ሊሆን ይችላል። ሚላንም ተነስቷል፣ ዩቬም እንዳልከው እንደ ሪቢልዲንግ ላይ ነው ያለው። በጣም እኔ ዩቬን ዲስ ሲዝን ዩቬን ሴሪዮ በጣም የሚያጓጓል። በዚህ ኢንተር ሚላን በዛው ወደዛ ኢንተር ሚላን ጋር ራሱ ስትመጣ ብዙ እየገባበት ነው፣ ዲፌንሱ ሊክ እያደረገ ነው። ኮቪድም ተጫዋቾች በደንብ የያዛቸው ነው እና ባለፈው አመት በ10 ጨዋታ ውስጥ ያስቆጠረውን ያህል ነው ያስቆጠረው። በእርግጥ ግን የተቆጠረበት ያህል ባለፈው አመት 10 ነበረ። በዚህ ጊዜ ከ10 ጨዋታ ውስጥ 10 ነበር፣ አሁን ወደ 16 የሚል ቁጥር አይቼ ነበር። እና ኮንሲድም የሚያደርገው ቁጥር በዛው ልክ ጨምሯል። እና ሊኪ ዲፌንስ ነው ያለው። እና ኢንተርም ምናልባት ባለፈው አመት በ2 ነበር ዝቅ ብሎ ከዩቬ የጨረሰው። እና ኢንተርም ደከም ያለ አቋም ላይ ስለሚገኝ ምናልባት ያው ሪሌቲቭሊ ዲፌንሱ ሊክ እያደረገ እየተቆጠረበት ነው የሚገኝ። በዚህ እንግዲህ እናንተ ተከትለው ጥሩ ሲዝን ልናይ እንደምንችል ይሰማኛል። አዎ፣ አይ እንደውም አንድ የሆነች አንድ የሚያስቅ ነገር እየሰማው ነበር እና ኮንቴ አንቶኒዮ ኮንቴ ሁልጊዜ ላይክ ቻምፒየንስ ሊግ ወይ በአውሮፓ መድረክ ተሳታፊ ከሆነ ሊጉን በደንብ ዶሚኔት አያደርገውም የሚል ትንሽ ቀላዘል ነገር ባለፈው ጁሴፔ ሲል ነበረ እና ብዙም ባልስማማበትም ግን ያው እንደምታየው ነው። የኮቪዱም ኢፌክት አለ። ክረምት ላይ ደግሞ የሚፈልጋቸውን ተጫዋቾች ብዙ አላስፈረመም፣ ምክንያቱም ጅሩን ይፈልጋል እና ካንቴን ይፈልጋል። ቼልሲ ያሉትን ሁለት ተጫዋቾች ይፈልግ ነበር፣ አልመጣለትም። የሚገርመው ኮንቴ እንደዚህ ነው። አሁን ጅሩ ቼልሲ ላይ እንደ ያህል ሮሉን አታየውም። ካንቴም የገፋ ተጫዋች ነው እና እንደነዚህ አይነቶቹን አምጥቶ ነው ግን ጥሩ ቡድን የሚሰራው እና በዚህ በበኩል ያደንቀዋለው ኮንቴ። ልክ ነህ። አዎ ልክ ነህ። እና በቃ ሜሲንም ሁሉ እናስፈርማለን ምናምን ሲሉ ነበረ እና ሊንክ ተደርጎ ነበር ትዝ ይለኛል። በቃ እንደዛ አይነት ነገር ነው። ገንዘብ ብዙም የላቸውም፣ ፋይናንሻል ትልቅ ክራይሲስ ውስጥ ናቸው። ግን በቃ እንደዛ ነው ሙዳቸው። እና አሁን ስትለኝ ነበር ተከላካይ ችግር አለበት ስትለኝ፣ እውነት ለመናገር አውሮፓ ውስጥ የተከላካይ ችግር የሌለበት ኤክሰፕት አትሌቲኮ ማድሪድ ማን አለ? ሁሉም የተከላካይ ችግር አለባቸው። ለምሳሌ ሊቨርፑልን 7 ገብቶበታል፣ ዩናይትድን 6 ገብቶበታል። ቼልሲ አሁን ማተኮር ያለብህ ምንድን ነው? የፊት ለፊት መስመር ላይ ነው ሞር ማተኮር ያለብህ። ምክንያቱም አሁን ባየር ሙኒክንም ያው 4 እየገባበት ነው። አስብ፣ ቻምፒየንስ ሊግ ላስት ይር ቻምፒየን የሆነ ክለብ ነው። እንደዛ አይነት ችግር አለ እና ላይክ እንደ ወረርሽኝ ነው። እኔ ፓንደሚክ ነው የምለው የተከላከል የመከላከል ኢንዱስትሪው ተመቷል። ኦል ኦቨር በአውሮፓ እንትን ወረርሽኝ ነው እውነት። ግን አሁን አትሌቲኮን ስታይ በጣም ጥሩ እንትን አላቸው ማለት ከሙኒክ ጋር ምናምን ሲጫወቱ እሱ ሌላ ታሪክ ነው። ግን እዛው ላሊጋው ላይ አሪፍ ነው የሚጫወቱት። ሪያል ማድሪድን ባለፈው 4 ገብቶበታል ምናምን እና እንደዛ ነው። ሁሉም ክለቦች አውሮፓ ታላላቅ መድረክ ላይ የተከላካይ ትልቅ መሰረታዊ ችግር አለባቸው ብዬ ነው የማስበው። ሜይ ቢ ላይክ አቴንሽን አልሰጡትም መሰለኝ ለተከላካይ መስመሩ። ፊት ለፊት ላይ ነው አብዛኛው የሚያተኩረው፣ ፊት ለፊት ላይ ነው። ተከላካይ ደግሞ አሁን እየተወደደ ነው። ተከላካይ አይገኝም ማለት ሴንተር ባክ ምናምን አይገኝም። ልክ ነው። ስለዚህ ሴሪያው ላይ ማንን እንጠብቅ ፌቨራይት? በእርግጥ እንዳልኩ ኢንተርም ቀዝቀዝ ብሏል፣ ዩቬም አዲስ እንትን ላይ ነው፣ አዲስ አሰራር ሚላን ተነስተዋል እና ለመገመት እኔ ለጁቬ ነው። እኔ እንደ አምና ለጁቬ ማለት ለጁቬ በጣም የፈራሁት አምና ነበር፣ ምክንያቱም ኮንቴ በጣም አግሬሲቭ ነበር። ካስታውስክ ነጥብ ማይጥል ክለብ ነበረ ምናምን ነገር ባለቀ ሰዓት ያገባ ነበር። ልክ ዩናይትድ ድሮ ፈርጉሰን እየነበረ አይነት መጀመሪያ እስከ ክሪስማስ ድረስ እንደዛ ነበር ኢንተር ሚላን። ከዛ በሆነ አጋጣሚ ነጥብ መጣል ጀመረ፣ ከዛ ከጁቬንቱስ ጋር መሸነፍ ጀመረ። በዛ ጎርፍ ይዞት ሄደ ማለት ነው። ከዛ ኮንቴም ጫና ውስጥ ገባ ምናምን እና አሁን የፒዮሊንም ነገር እኔ መለው ማስበው ምንድን ነው አትሊስት እስከ ክሪስማስ እኔ በእርግጥ ጥሩ ተጫዋቾች አሉት። ደም ኢብራ ከነዛ ከአራቱ አረብ ክለቦች አራቱም አያልፉም እንዳለ እንግሊዝ ራሱ ማን ሻምፒዮን ይሆናል ብል አንተ ጁቬንቱስ እንደምትለኝ እርግጠኛ ነኝ። ያኔ
አይ እንደዛ ነው መደገፍ ሳይሆን ላይክ ኒውትራል በኒውትራል ጭንቅላት እንትን ስለው የተጫዋቾቹ ብቃት እንዳለ ሆኖ ግን ምናልባት ፒዮሎ ያው አሰልጣኝ ሲቀያየር የራሱን የቻለ ኢፌክት አለው ስኳዱ ባይቀየር እንኳን ምናልባት ፒዮሎ አዲስ መሆንና አዲስ ነገር መሞከር በቃ ልዩነቱ እዛ ላይ ሊሆን ይችላል ብዬ ነው እሱ ነው አዎ በቃ ልዩነቱ ያሰልጣኝ ልዩነት ነው የሚሆነው እንጂ የተጫዋች ብቃት ትንሽ እንደውም ያናደደኝ ያለው ከራቢዮ ነው ያናደደኝ ያለው በገባበት ቁጥር በገባ ቁጥር በቃ ላይ ቢጫ ካርድ ወይ ቀይ ካርድ አይለየውም በጣም አግሬሲቭ ነው አይተው ከሆነ በቃ አሁን ከሮማ ጋር ባለፈው ቀይ ነበር ያየውና በቃ ዝም ብሎ ፋውል ዝም ብሎ ይገባል ምናምን በርግጥ ጉልበት አለው ያንን እንደ መሳሪያ ከተጠቀመበት ፒሮ በጣም እንት ነው ግን ትንሽ የባህሪ ችግርም አለ ፌድሪኮ ኬሳም የባህሪ ችግር አለበት እንደዛ በቀይ ካርድ የሆነ ጨዋታ ላይ በቀይ ካርድ ወጥቷል ካልተሳሳትኩኝ ኬሳ አዎ ኬሳም ወጥቷል ልክ ነው ስለዚህ ለጁቬ እየሰጠህ ነው እድሉን ምናልባት እኔ ደግሞ ኢብራ በስተርጅና አሪፍ ነገር ቢያገኝ ፌርዌል ይሆንለታል ብዬ አስቤ ሚሊያን ልክ ነው እኔም ደስ ይለኛል አሁን ሴሪያ ምናምን ያስባለሁ ከቶፕ 5 እኮ ኢብራ እስካሁን ያልተጫወተው እኮ ለጀርመን ብቻ ነው እኔ አርቢ ሌብዚግ እንደሄድ ነው የምፈልገው እዛም ሄዶ ቢያሳያቸው ደስ ይለኛል ቁመት አለው ረዥም ነው የጀርመን ኳስ ደግሞ የአየር ኳስ ነው ምናምን እስኪ አሪፍ ሚሆን ይመስለኛል ለፌርዛ ነው የሚመስለኝ እንግዲህ ስለዚህ ይህን ያህል ካለን ያው ኢንተርናሽናል ብሬኩን ተከትለን ስለ ሴሪያ ካወራ ሌላም ደግሞ ተጠቅን እናወራለን ጆርዲ እሺ ቴንክ ዩ ለነበረን አጠር ያለች ሴሪያ ቢያንስ አንተ አለህን ተከታተል ሴሪያን እንጂ በፕሪሚየር ሊግ እንትን ብለን ተለክፈን ሴሪያ እንትን አንልም እና አንተ ሁ እያንዳንዱ ጨዋታ እንደምታይ አውቃለሁ እና አበርታ በልሽ ነው ቴንክ ዩ ጆርዲ እሺ